ፕሮግራማችን እንዳስተዋወቅኩላችሁ ስለ አፈቅርሻለሁ እና አፈቅርሃለሁ እናወራለን። ደግሞ ምን ልትለው ካላችሁ፣ ብዙ ጊዜ አፈቅርሃለሁ እና አፈቅርሻለሁ ብዙ ሰዎች ሲያማቸው ማለቱን ብዙዎች ያማቸዋል ለማውጣት ማለት ነው። ግን ይሄ ቃል በጣም በጣም ብርቱ ስለሆነ ስለ እሱ ነው የምናወራው፣ ስለ አፈቅርሻለሁ ወይም አፈቅርሃለሁ እውነታዎች። የመጀመሪያው አፈቅርሻለሁ ወይም አፈቅርሃለሁ ስትል ያንን ሰው እየቀየርከው ነው። ምን ነው የምትቀይረው? በጣም እንደ ማንኛውም ሰው ከመሆን ወደ ኢምፖርታንት ሰው ወይም ላንቺ ጠቃሚ ሰው ወደ መሆን እየቀየርሽ ነው። አፈቅርሻለሁ እያልሽ አፈቅርሃለሁ ስትይው ወይም አንተም አፈቅርሻለሁ ስትላት ከሌሎቹ ሁሉ ከሌላ ሰው በተለየ እሷ በህይወት ትልቅ ቦታ እንዳላት እየነገርካት ነው። ሶ አስተሳሰቧንም ነው የሚቀይረው፣ አለሟን ነው የሚቀይረው። መፈቀሯን ማወቋ ነገሮችን ነጭ አድርጋ መሳል ትጀምራለች። ፍቅር ውስጥ ስትሆኑ ታውቃላችሁ አይደለ? በተለይ መፈቀር ራሱ እኮ በረከት ነው። አንዳንዴም በእርግጥ በጣም ከባድ የሚሆንበት ጊዜ አለ፣ በተለይ በአንድ ሳይድ ብቻ ከሆነ። ሶ አፈቅርሃለሁ ሲባል በጣም ትሪመንደስ ፓወር ያለው በጣም ከባድ ኃይል ያለው ቃል ነው። ለዛም ነው ሰዎች የሚፈሩት። ከብዙሃኑ ወጥቶ ወይም ከብዙሃኑ ወጥታ በአንተ ህይወት ላይ ወይም በአንቺ ህይወት ላይ ትልቅ ቦታ እንዳላቸው እየተናገራችሁ ነው ማለት ነው። ሶ አንደኛው አፈቅርሻለሁ ቃል ይቀይራል። ሁለተኛው እውነታ ሊያበላሽ ይችላል። እንዴ ምንድን ነው ደግሞ የሚያበላሸው ካላችሁ፣ ኑሮን ሊያበላሽ ይችላል ይህ ቃል። በነገራችን ላይ በተለይም ያ ሰው የተፈቀረው ሰው እናንተን የማይፈልጋችሁ ከሆነ በጣም ከባድ ነው የሚሆነው። አይ ላቭ ዩ ብላችሁ እንደምታፈቅሩ ከተናገራችሁ በኋላ ያ ሰው በምላሹ ግን አይ እኔ እንኳ አንተን የምፈልገው በፍቅር አይደለም ብትል፣ ወይም እኔ እንኳ አንቺን የምፈልገው በፍቅር አይደለም በንጹህ ወንድምነት ነው ቢል በጣም ይከብዳል። ብዙ ሰዎች አይ ላቭ ዩ ካሉ በኋላ አይ ላቭ ዩ የሚለው ምላሽ ወይም አፈቅርሃለሁ የሚለው ምላሽ ብዙ ጊዜ የተለመደው እንኳ እወድሻለሁ የሚለው ነው። ግን መውደድና ፍቅር የተለየ ስለሆነ ይህንን ቃል ብንለምደው ብዬ ስላሰብኩ ነው። ሰው ሊያበላሽ ይችላል። ብዙ ሰዎች ፊር ኦፍ ሪጀክሽን አለ። ይሄ ባይቀበለኝስ፣ እሺ ባይለኝስ። በእርግጥም አዎ ሪጀክት መደረግ አለ። ግን ሪጀክት መደረግን በጸጋ መቀበል አለብን። የሆነ ህይወታችንን እስከሚያበላሽ ድረስ ነገሮችን ባንፈቅድ ጥሩ ነው ማለት። አዎ ያማል፣ ወደን አለመወደድ ያማል። ምን ደግሞ ይሄ ፓርት ኦፍ ላይፍ ነው። ይሄ ፓርት ኦፍ ዘ ጀርኒ ነው የምንጓዝበት። በቃ አንዱ የህይወት ገጽ ይሄ ነው። መውደቅ አለ፣ መነሳት አለ፣ ማልቀስ አለ፣ መሳቅ አለ፣ ማፍቀር አለ፣ አለመፈቀር አለ፣ መውደድ መዋደድ አለ። ይሄ የህይወት መልክ ነው። ስለዚህ ህልም ተፈርቶ ሳይተኛ አይታደርም አይደለም። ስለዚህ ሳትነግሪው ከምትቀሪ ተናግረሽ ያበጠው ፈንድቶ ከዛ አለመወደድሽን አውቀሽ ቁርጥሽን ብታውቂ ይሻላል። እውነታውን ነው የምነግራችሁ ዛሬ። ለዛ ነው ሌላኛው ሶስተኛው አይ ላቭ ዩ የሚለው ቃል ኢንቲሜሲን ይጨምራል። በጣም ምን ልበላችሁ፣ በጣም ቁርኝትን ይጨምራል። ይበልጥ እንድትቀራረቡ፣ ይበልጥ እንድትዋደዱ፣ ይበልጥ እንድትተሳሰቡ ያደርጋል። እየተዋደዳችሁ እንኳ ያንን ቃል ሳትናገሩ ከርማችሁ አይ ላቭ የተባባላችሁ ቀን ወይም አፈቅርሻለሁ እንደምትዋደዱ የተነጋገራችሁ ቀን ድራማቲክ የሆነ ወይም ድራስቲክ የሆነ ቼንጅ ለውጥ ነው በህይወት ላይ የሚያመጣው። ቃሉ በራሱ ጉልበት አለው። ሰው አይደለም አፈቅርሻለሁ የሚለው አይደለም አፈቅርሃለሁ የሚለው ቃል ቀርቶ አትረባም፣ አትሆንም ወይ አንተ ሰው እንደው ምን ይሻለ እኛል አንተን እስከ በጓደኝነት ከሚይዝ ምናምን ተብሎ ራሱ ኖርማል ቃላቶች በራሳቸው ቃላቶች የራሳቸው ፓወር አላቸው። አይ ላቭ ዩ ደግሞ ከሁሉም የበለጠ ፓወርፉል ቃል ነው። በራሱ ቃሉ ጉልበታም ነው። ፍቅርን የመጨመር ነገር አለው። ለዛም ነው ሴቶች አይ ላቭ ዩ እንድንባል እንፈልጋለን። እንደምትወዱን ብናቅም አይ ላቭ ዩ መባል እፈልጋለሁ፣ አፈቅርሻለሁ፣ ወድሻለሁ መባል እፈልጋለሁ፣ እኔም ማለት አለብኝ ነው። ሰዎች በጣም ነው የሚፈሩት ይህንን ቃል። እኔ እኮ በጣም የሚገርመኝ አንደበታችን ለስድብ ሲከፈት
አንደበታችን ለአቃቂር ሲከፈት፣ አንደበታችን ለመኮንን ሲከፈት እወድሻለሁ አፈቅርሻለሁ ለማለት ግን የሚዘጋን ነገር ይገርማል። እና አይ ላቭ ዩ ስንል አከብርሃለሁ፣ በህይወቴ ትልቅ ቦታ አለ፣ ለአንተ መስዋዕት ለመክፈል ተዘጋጅቻለሁ፣ ለራሴ ስሜት ብቻ ሳይሆን ያንተንም ስሜት ዋጋ አለው በእኔ ህይወት ላይ። ከዚህ በኋላ እኔ ብቻ አይደለም በራሴ ኑሮ እንኳን መወስነው፣ አንተንም ስልጣን እየሰጠው ነው ማለት ነው። አፈቅርሻለሁ ስትላት ብዙ ነገር እየነገርካት ነው። ዩ ኖ አከብርሻለሁ፣ እወድሻለሁ፣ ሁሉ ነገሬ ነሽ፣ በእኔ ህይወት ትልቅ ፓርት ነው ያለሽ እያልካት ነው። ሶ ይሄ ቃል በጣም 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 ትልቅ ቃልና ጉልበታም ቃል ነው። ሌላኛው ዋጋ ይጨምራል። ዋጋ ይጨምራል ማለት ምን የምን ዋጋ ነው የሚጨምረው? አንደኛው የራስንም ሰልፍ ወርዝ፣ ይሄ ለራሳችንም ያለንም ዋጋ ነው የሚጨምረው። አይ ላቭ ዩ ስንል እኮ መውደድ መቻላችንን እየተናገርን፣ ማፍቀር መቻላችንን እየተናገርን እኮ ነው። ብዙዎች ጥላቻ በጣም በረከሰበት፣ ጥላቻ በቀለለበት ጊዜ ፍቅርን ማግኘት እኮ መታደል ነው። ፍቅር አይደለም እያልኩ ያለሁት ማፍቀር ራሱ መታደል ነው። ሶ ዌንኤቨር ዩ ሴይ አይ ላቭ ዩ፣ ሁሌ አፈቅርሻለሁ ባልካት ቁጥር፣ አፈቅርሃለሁ ባልሽ ቁጥር ምን አይነት ጤነኛ ንጹህ ልብ እኮ ነው የሚያፈቅረው። የምር እውነተኛ ይሄ ያልተሸቃቀጠ ፍቅር እኮ ከንጹህ ልብ የሚመነጭ ነው እንጂ ይሄ ዝም ብሎ እኮ የሚመጣ አይደለም። ስለዚህ ዋጋን ይጨምራል። ለራስሽም ያለሽ ዋጋ እኮ ደስ ይጨምራል። እውነት ለካ ንጹህ ልብ አለሽ። ንጹህ ልብ አለ ስላችሁ ፍቅር ከቆሻሻ ጋር የሆነ ከወረት ጋር ምን ልበላችሁ እንትን አይልም። የሆነ ክፋት እንኳ ቢሰራ ያ ሰው ዳዝንት ሚን አያፈቅርም እያልኩኝ አይደለም። ልቡ ንጹህ ሊሆን ይችላል። አንዳንዴ ሰው ከምን ሞቲቭ እንደሚሰራ ስለማናቅ ማለት ነው። ሌላኛው ስለ ፍቅር ስለ አፈቅርሻለሁ ወይም አፈቅርሃለሁ ቃል እውነታ ሁሉም ይፈልገዋል። ፍቅርን የማይፈልግ ካለ እኔ ይገርመኛል። አሁን ውሸት ነው። ብዙ ሰዎች እኔ አልፈልግም ሪሌሽን፣ አረ የወንድ ነገር፣ አረ የሴት ነገር ምናምን ይላሉ። እውነት ዲፕ ዳውን ግን ማን ነው እስኪ መወደድ የማይፈልግ? ማን ነው አለመፈቀር የማይፈልግ? እንዴ ሰዎች ለመወደድ ራሱ እኮ ብዙ ነገር እንሰራ የለ እንዴ? ለመወደድ ፎቶ የሚነሳው ሰው እንዲወድሽ በቃ የሆነ ታምራለሽ ምናምን ሲባል ደስ ይልሻል፣ መወደዱ ደስ ይልሻል። በመጠላት ደስ የሚለው ሰው አለ። ሰው የሁሉም ዲዛይር ነው። ክፉም ደጉም ሰው መወደድን ይፈልጋል። እና ኤቭሪዋን ኢዝ ወርዚ ቱ ላቭ ኤንድ ቱ ቢ ላቭድ ማለት ለመፈቀርም ለማፍቀርም ሁሉም ሰው ይገባዋል። ፍቅርን ኤክስፒሪየንስ ማድረግ አለብን። ዩ ኖ ሶ አይ ላቭ ዩ በራሱ እንዳልኩት ቃሉ ራሱ ጉልበታም ነው። ስለዚህ መለማመድ አለብን ማለት ሰውን ህይወቱን ነው ራሱ የሚቀይረው። መፈቀር ሲያውቅ አንድ ሰው ደስታው ራሱ ማፍቀሩንም ራሱ ከባድ ቢሆን በርደንም ቢሆን አት ዘ ሴም ታይም እንዳልኳችሁ ኑሮን መቀየር የሚችል አቅም አለው። ስለዚህ እንዳልኩት ህልም ተፈርቶ ሳይተኛ አይታደርም። እና ወንዶች በተለይ አይ ላቭ ዩ ማትሉ ለፍቅረኛችሁ ማትገልጡ ወንዶች ባካችሁን በሉ። ሪጀክሽን የምትፈሩ ባትለኝስ ባታፈቅረኝስ በኋላ ነግሪያት ደግሞ ጓደኝነታችን ቢቋረጥስ የምትሉ ኢትስ ኦኬ ባትቀበል፣ በቃ አንተም አይ ላቭ ዩ ተብለ አይ ብለ አፈቅርሻለሁ ብለ ነግርሃት እሷ ማትፈልግ ከሆነ እያፈቀርክ መቀጠል ትችላለህ። ግዴታ ማቆም አለብን ማለት አይደለም። አንዳንዴ የማያገኙትን ማፍቀር እኮ ደግሞ ትክክለኛውን ፍቅር እንደዛ ነው። እማ ምክንያቱም ልብ እኮ አንድ ሰው ብቻ አይደለም የምትይዘው። እኔ እንደዛ ብዬ ነው የማስበው። አራ ከአንድም ዘፋኙም ያለው ጋሽ ጥላው እንደዛ አይደለም፣ ከአንድም ሁለት ሶስቴ ፍቅር ደርሶብኛል፣ ግን ዛሬ አዲስ ሆኖ ምንድን ነው ያንገላታኛል ምናምን ነው። ሰው አንድ ሰው ብቻ አይደለም፣ አንድ ሰው በህይወቱ አንድ ሰው ብቻ አይደለም የሚያፈቅረው፣ ብዙ እንደገናዎች አሉ። እሷ ባትቀበል ሌላ አለ። እሷንም ብታፈቅራት ምን እሺ ስላላለች ደግሞ ሌላ ፍቅር ደግሞ ከማይንድ ከልብ ብቻ ሳይሆን ማይንድ በማስተዋልም የሚሆን ነገር ነው። በስሜት የምትነዳበት ብቻ ሳይሆን በአእምሮህም ለምን እንደወደድሽው ማውቀሽ ኳሊቲውን መዘርዘር ችለሽ ነው። እኔ እንደዛ ነው ፍቅር ያለ። በለዚያ ልክ አንዱ እንደው ማስተያየት ላይ ፍቅር እውነተኛ ፍቅር የሚባለው የማይወዱትን መውደድ ነው አለኝ። እኔ እንደሱ አይነት ፍቅር የመለኮታዊ ፍቅር ነው ብዬ ነው የማስበው። የእግዚአብሔር ፍቅር ወይም ያላ ፍቅር እኛ ምንም ብናረግ የሚወድ እንደዛ ነው።
የሰው ፍቅር እንደዛ ነው። ፍቅር እኮ ይለያያል። ኢሮስ አጋፔ ምናምን ኢቭን ግሪኮች ራሱ ለያይተውታል፣ መለኮታዊ፣ ከዛ በቤተሰብ መካከል ወይም በጓደኝነት መካከል፣ ከዛ በሪሌሽንሺፕ ይሄ ሴክሹዋል የሆነ ነገር ያለው ምናምን ተብሎ። ስለዚህ እኛ ደግሞ እያወራን ያለ ነው ስለ ፍቅር፣ ስለ ይሄ ጾታዊ ፍቅር ነው አይደለ? ስለ ወንድና ስለ ሴት ፍቅር ነው። ስለዚህ ፍቅር አለ። ይበልጥ ግን ደግሞ እንዲዳብር አይመመን። አይ ላቭ ዩ ማለቱ አፈቅርሻለሁ ማለቱ አይመመን። እስኪ ዛሬ ጓደኞቻችሁን ፍቅረኞቻችሁን ብዙ ጊዜ ካላችኋቸው፣ አንዳንዱ ካለ ራሱ በጣም የሰርጉ ጊዜ ይሆናል የመጨረሻ ጊዜ አፈቅርሻለሁ ሚስቱን ካላት፣ ከተጋቡ እኮ 7 ዓመታቸው ነው። ከዛ በኋላ አይ ላቭ ዩ ብሎ ላያቅ ይችላል። እና ዛሬ ተለማመዱ። እህቶችን ብትሆኑ ምን ችግር አለው ብትዩ፣ ይኮራብኛል ምናምን ብለሽ አታስቢ። ከኮራ አለ ማለት ነው ከዳግመኛ። ግን እኔ ደግሞ ፍቅር በመነጋገር ውስጥ ራሱ ብርቱ ስለሆነ ነገሮች የማስተካከል አቅም አለው ብዬ ስለማስብ ነው። ጨርሻለሁ። ምን ትላላችሁ? ከወደዳችሁ ላይክ፣ ካልወደዳችሁ ማጋራት ከፈለጋችሁ ሼር አድርጉ። የፍቅር ይበልጣል ቤተሰብ እንሁን የምትሉ በየጊዜ የሚወጡትን ቪዲዮዎች ማግኘት የምችሉት ሰብስክራይብ ስታደርጉ ነው። ቻናላችንን ደውሏን በመጫን የደውል ምልክቷል ሁሌ ቪዲዮ ሲወጣ ምልክት ይነግራችኋል ማለት ነው። በጣም ነው የምወዳችሁ። ራሳችሁን ጠብቁ። ሰላም ነው።